ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱ መረጃዎች ዘንላችሁ ቀርበናል በቅድሚያም ማርስተ ዜና በምስራቅ ኦሮሚያ በአዋሽ መልካሳ ዙሪያ በተግራ ቀበሌ 27 ሰዎች የውሃ ጥምቀት መውሰዳቸው ተገለጸ ከውጭ ወርልድ ቪዥን ክርስቲያናዊ በጎ አድራጎት ድርጅት ቤተሰቦችንና ልጆችን ለመጠበቅ የኢንቦክስ ቫይረስ ላይ አለም አቀፍ እርምጃ እንዲወሰድ ጥሪ አቀረበ ውድ ተመልካቾቻችን ከእናንተ ጋር አብሬያችሁ መቆየው እኔ ጽጌሬ ዳለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው በምስራቅ ኦሮሚያ በአዋሽ መልካሳ ዙሪያ በተግራ ቀበሌ 27 ሰዎች የውሃ ጥምቀት መውሰዳቸው ተገለጸ የምስራቅ ኦሮሚያ አዋሽ መልካሳ ተግራ ቀበሌ ቀደም ባሉት ጊዜያት በከፍተኛ ሁኔታ በጸጥታ ችግር ምክንያት ለወንጌል አስቸጋሪ ከሆኑ አካባቢዎች አንዱ ነበር ይሁን እንጂ በአሁኑ ጊዜ በብዙ መስዋዕትነት ወንጌል ተሰብኮ አዳኝ የሆነውን ክርስቶስ ኢየሱስን በማመን የደህንነት ትምህርት የተከታተሉ 27 ሰዎች የውሃ ጥምቀት መውሰዳቸው የኢትዮጵያ ቃልት ቤተ ክርስቲያን የወንጌል ስርጭት ክፍል አስተባባሪ የሆኑት አቶ በላይ ሱጋሙ ለዝግጅት ክፍላችን ገልጸዋል በላይ ይባላለው በኢትዮጵያ ቃልት ቤተ ክርስቲያን የወንጌል ስርጭት ክፍል አስተባባሪ ነኝ አሁን ከወንጌል አንጻር በወቅት አሁን ትንሽ ለማውራት ነው ወደዚህ የመጣሁት ያው ወንጌል ስደት አቶተ አቅም በእርግጥ በብዙ ጊዜ በስደት መሀል ያልፋል ወንጌል እያሸንፈ ስለዚህ እግዚአብሔር እናመሰግናለን በተለይ እኔ ይሄ ወንጌል ስጭት ፕሮግራሙ ማስተባበር ሲጀምር በምስራቅ ኦሮሚያ በቦሰት ወረዳ ና በፋንታሌ ወረዳ እንዲሁም ምስራቅ አርሲ ዞን አካባቢ ላይ አንዱ ትኩረት አቅጣጫ የዛሬ 25 ዓመት በፊት ምሪ ተቀብለን ወንገል ለመስበክ ወተን ወንገል ሰብከን ብዙ ሰዎች ዲኖዋሉ ብዙ ቤተክርስቲያናት ተተክለዋል በዛ ጊዜ ሁሉ በርካታ ተግዳሮቶችን አሳልፈናል በርቅጥ በአሁኑ ሰዓት እዛ አካባቢ ያለው ተግዳሮት ከጸጥታ የተነሳ በጣም አስቸጋሪ እና ወጥቶ ለመግባት እንኳን ወንገል ለመስበክም በጣም በሚከብድ ሁኔታ ላይ ነው በተለይ በቦሰት ወረዳና እንዲሁም በከፊል በምስራቅ አርሲ በፋንታልም አካባቢ አሁን ባለፈው ሳምንት የውሃ ጥንቀት ከአምስት ሰዎች በላይ ተጠምቀዋሉ ወንጌል ተሰብኮላቸው ይህን ወንጌል ላልሰሙ ሰዎች ለመስበቅ በጣም ብዙ ዋጋ ያስከፈለ በነፍስ ተወራርዶ አገልጋዮቻችን ወንጌል ሰብከው በአንድም በሌላ ይሞታል ግን አብዛኛው ሰው ወንጌል ሳይሰማ በጥይትም በለው በበሽታ ወደ ጋነም ነው የሚከማቸውና ግን ከጋነም ለመናጠቅ በፍጹም መሰጠትና ዋጋ መክፈል ወንጌል ተሰብኮ በክርስቶስ ኢየሱስ ያመኑ በቦሰት ወረዳ በአዋሽ መልካ ዙሪያ ተግሪ ቀበሌ ላይ ያቀድም የጠቀስኩት ቁጥር ጌታ ኢየሱስ ክርስቶስ እንደግል አንዳኛቸው አድርገው ተቀብለው የደህንነት ትምህርት ተምሮ ተጠምቀዋለሁ ስለዚህ በዚህ ውስጥ በነፍስ ተራርዶ ወንጌልን እየሰበኩ ስላሉ ስለ አገልጋዮቻችን እግዚአብሔር እናመሰግናለን እውቅና የምንሰጣለን አሁንም በትኩረት በዚህ አካባቢ በምስራቅ ኦሮሚያ ላይ በተለይ ያለው ጸጥታ ሁኔታ በጣም ለሁሉም ለወንጌል ስራ ወጥቶ መስላ ለመግባትም በስላም ለመግባትም ከባድና ፈታኝ ሁኔታ ላይ ነው የምንገኘው እና ቅዱሳን ለገር ሰላም በተለይም ለቦሰትና ለፈንታለ ምስራቅ አርስም ዙሪያ ላሉ ጸጥታ እንስጸልሁ በጌታ ፍቅር ማሳሰብ ይወዳለው የወጣቶች የወንጌል ስርጭት በሻኪሶ ከተማ ተካሄደ ባልደረባችን ኤፍሬም በላይ ያቀርበዋል አቀርበዋል የኢትዮጵያ ወንጌላያን ቤተ ክርስቲያን መካን ኢየሱስ በአዶላ ገናሌ ሲኖዶስ ከአዶ ሻኪሶ ሰበካ ማኅበረ የተውጣጡ ወጣቶች እና የወጣቶች አገልግሎት መሪዎች በሻኪሶ ከተማ የተሰጠውን ሁለንተና የወጣቶች አገልግሎት ስልጠና ካጠናቀቁ በኋላ በከተማው በመዟዟር ለብዙዎች ወንጌልን መስክረዋል በዚህም የወንጌል ምስክርነት አገልግሎት ብዙዎችን መረስ ተችሏል የኢትዮጵያ ወንጌላውያን ቤተክርስቲያን መካን ኢየሱስ የልጆችና የወጣቶች አገልግሎት መምሪያ ዳይሬክተር የሆኑት አቶ እንድማገኝ ኡዴሳ ብድሬ ከወጣቶቹ ጋር በመሆን በዚሁ የወንጌል ምስክርነት አገልግሎት የተሳተፉ ሲሆን በከተማው አደባባይም ስለ እግዚአብሔር ፍቅርና በክርስቶስ አዳኝነት ላይ ትኩረት በማድረግ ወንጌልን ሰብከዋል ይህ ቤተ ክርስቲያኒቱ አቅዳ እየሰራችበት ያለው የወንጌል ስርጭት እንቅስቃሴም ተጠናክሮ እንደሚቀጥል ተገልጿል የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምዕራብ አዲስ አበባ አበባና አካባቢው ክልል ጠቅላላ ጉባኤ ተካሄደ ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች ሐምሌ 23 ና 24 2016 ዓም በጉለሌ ጳውሎስ አጥቢያ በተካሄደው ጠቅላላ ጉባኤ ላይ በክልሉ ውስጥ ከሚገኙ 76 አጥቢያዎች የ73 አጥቢያዎች ተወካዮች የቤተ እምነቱ ፕሬዝደንት መጋቢ ለወየው ስንሻው ተገኝተዋል በጉባኤውም የኦዲት ሪፖርት ቀርቦ ጉባኤው በሙሉ ድምፅ አጽድቋል ጉባኤው በበጀት አመቱ ወደ አጥቢያነት ያደጉት ሰባት ታዳጊ ቤተ ክርስቲያናትን ተቀብሎ ወደ ዋናው ጽፈት ቤት እንዲላክ አቅጣጫ አስቀምጧል የ2017 ዓ ም በጀትና እቅድ በክልሉ ፕሬዚደንት መጋቢ ሰለሞን በንቲ ቀርቦ አስተያየትና ውይይት ከተደረገ በኋላ በሙሉ ድምፅ ዘድቋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው የአትላንታ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሊምበርድ ከተማ የወንጌል አገልግሎት መጀመሯን አስታውቃለች እንደ አውሮፓውያን ጊዜ አቆጣጠር ከጠዋቱ አምስት ሰዓት ጀምሮ በአትላንታ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሊምበርግ ከተማ የእግዚአብሔር ቃል ትምህርት የጸሎትና አምልኮ መደበኛ ፕሮግራም መጀመሯን የገለጸ ሲሆን በሊምበርግ ከተማ አካባቢ የሚገኙ ማንኛውም የወንጌል አማኝ በስፍራው በመገኘት የአገልግሎቱ ተካፋይ እንዲሆኑ ቤተ ክርስቲያኒቱ ጥሪዋን አቅርባለች የአትላንታ ወንጌላዊት ቤተክርስቲያን ለልጆችና ለህፃናት ልዩ የትምህርት ጊዜ ማዘጋጀቷን ቤተክርስቲያኒቱ አክላ ገልጻለች መረጃውን ከቤተክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ወደ ተመልካቾቻችን አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን ወርልድ ቪዥን ክርስቲያናዊ አድራጎት ድርጅት ቤተሰቦችንና ልጆችን ለመጠበቅ የኢምቦክስ ቫይረስ ላይ ዓለም አቀፍ እርምጃ እንዲወሰድ ጥሪ ቀረበ ባልደረባችን ኤፍሬም በላይ እንደሚከተል ያቀርበዋል የኢምቦክስ ቫይረሱ በመካከለኛና በምዕራብ አፍሪካ በመቶዎች የሚቆጠሩ ሰዎችን የገደለ ሲሆን የዓለም የጤና ድርጅት ወደ ሌሎች አህጉራት ይሻገራልን ብሎ ስጋቱን ገልጿል ወርልድ ቪዥን በተለይ በድሃ ሀገራት የሚኖሩ ህጻናት ለአደጋ ተጋልጧልን ብሏል ወርልድ ቪዥን በዲሞክራቲክ ሪፐብሊክ ኮንጎ ህጻናት ከፍተኛ የሞት አደጋ እንደሚያጋጥማቸውና ተጨማሪ ሞትም ለመከላከል የክትባት ስርጭትን ንጹሐን የንጽሕና አጠባበቅ ተቋማትን ጨምሮ አፋጣኝ እርዳታ ለማድረግ ፍላጎትም እንዳለው ገልጿል የሪፐብሊክ ኮንጎ ብሔራዊ ዳይሬክተር አሊና ፖሊ እንዳሉት ህጻናት በተለይ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ የሚገኙት የጤናና የማህበራዊ አገልግሎቶች ደካማ በመሆናቸው ለኤምፖክስ በጣም የተጋለጡ መሆናቸውን ተናግረዋል በተለይ ህጻናት በስደተኛ ካምፖች ውስጥ በሚኖሩባቸው ቦታዎች በተጨናነቁ የከተማ ሰፈሮችና የተመጣጠነ ምግብ እጦት የንጹሐ መጠጥ የጤና አገልግሎት ችግር ባለባቸው ቦታዎች ለአደጋም ተጋልጠዋል ሲሉ አክለዋል የበጎ አድራጎት ድርጅቱ የክትባትና የህዝብ ትምህርት መራ ግብሮችን ለመደገፍና በበሽታ ለተያዙ ሰዎች ህክምናን ለማጠናከር ከዓለም አቀፉ ማህበረሰብ ፈጣን ምላሽ እንዲሰጥም ጠይቋል መረጃውን ከክርስቲያን ቱዲ ያገኘ ነው ውድ ተመልካቾቻችን ወደ መጨረሻው መረጃ ስናልፍ በአሜሪካ በአሰቃቂ ሁኔታ የተገደለው ቄስ ጉዳይ አስመልክቶ ጥልቅ ሀዘን ውስጥ መሆናቸውን ጳጳሶች እየገለጹ ይገኛሉ ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች አርብ ዕለት በካውንቲ ጋርዌ በቢላ ለተገደሉት ቄስ ጸሎት እየተደረገላቸው ይገኛል የአይሪሽ መከላከያ ሰራዊት ቄስ የሆኑት ፍሪፖል መርፊ በሪሞር ባርክ ላይ ጥቃት ደርሶባቸዋል ቀዶ ጥገና ሊደረግላቸው እንደሆነ በፌስቡክ ገጻቸው ተናግረው ጸሎትም እንዲደረግላቸው ጠይቀዋል አንድ ታዳጊ ልጅ ከጥቃቱ ጋር በተያያዘ የታሰረ ሲሆን የአይርላንድ ፖሊስ ከሽብርተኝነት ጋር የተያያዘ ስለመሆኑ እየመረመረ ነው ተብሏል የጋልዌ ኤጲስቆጶስ ሚካኤል ዱጎን ጥቃቱ በጣም አስደንጋጭና የሚያበሳጭ ነው ሲሉም ተደምጠዋል ሁሉም ሰው በጸሎት እንዲተባበሩኝ ያበረታታለው። ለቆሰለው ካህን ብቻ ሳይሆን ለዚህ ድርጊት ተጠያቂ ለሆነ ግለሰብ ጭምር ቤዛ ያገኙ ዘንድ ሁላችንንም የሚከፋፍሉልን ቁስሎች ለመፈወስ እንስራ በጸሎት ስንሰበሰብ ይቅርታ ወደ እርቅ ሊመራን የሚችል ሀይለኛ መሳሪያ መሆኑን እናስታውሳለንም ብለዋል መረጃውን ከክርስቲያን ቱዴ ያገኘ ነው ቡድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ እንመስሉ ነበር ከእናንተ ጋር አብረናችሁ የቆየነው እኔ ጽጌ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀዲ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ